ኦኬ እንደነገርኳችሁ ቅድም መጀመሪያ ማስገባት ያለባችሁ ኮንቲኔንት ውስጥ ነው። ስለዚህ ኮንቲኔንት ውስጥ ስናስገባ ኢንሰርት ኢንቱ የሚባል ኪወርድ አለ። ኢንሰርት ኢንቱ ብለን የት ውስጥ ሲለኝ ቴብል ኔሙን እነግረዋለሁ። ቴብል ኔሙ ማን ነበር ያልኩት? ኮንቲኔንት። አያችሁ? ኢንሰርት ኢንቱ ብላችሁ ቴብል ኔሙን ጽፋላችሁ ማለት ነው። ከዛስ ብራኬት ትከፍቱና እነዚህ ብራኬቶች ውስጥ ዳታ ልታስገቡ የምትፈልጉበትን ኮለመን ሊስት ታደርጋላችሁ። የትኛው ኮለመን ላይ ነው የምታስገቡት? ሁሉም ኮለመን ላይ ተመልከቱ። ማን ማን ላይ? ኮንቲኔንት አይዲ ላይ፣ ላቲቲዩድ ሎንግቲዩድ አይደለም እናስገባው? እነዚህ ሁሉ ላይ እናስገባለን ማለት ነው። ዴርፎር ምን እናደርጋለን? ተመልከቱ። ኮንቲኔንት እነዚህን እንዳትረሱ ስታስገቡ ስማቸውን ስትጽፉ ማለት ነው። የምትዘነጓቸው ከሆነ ኤክስፓንድ አድርጋችሁ እዚህ ጋር ኮንቲኔንት የሚባለውን ቴብል ኤክስፓንድ ስታደርጉት እና ኮለመንን ኤክስፓንድ ስታደርጉት ያሳያችኋል፣ ይታያችኋል። ኮንቲኔንት አይዲ ኮንቲኔንት ኔም የሚል ስለዚህ እዚህ ጋር ልምጣ። ኮንቲኔንት አይዲ ልበለው። ኦኬ ሜክ ሹር ቱ ሚዩት ኮንቲኔንት ኮንቲኔንት ኔም ግብሬሊያን ላቲቲዩድ ሎንግቲዩድ ኤልኦጂቲ ነው ያልኩት። ኤልኦጂቲ ኦኬ። ከዛ ዌዘር ስፔሊንጉ አንድ አይነት መሆን መቻል አለበት። ኦኬ ዌዘር የሚባለው ቴብል ውስጥ ኤሪያ የሚባለው ቴብል ውስጥ ጨመረ፣ ኮለመን ውስጥ ጨመርልኝ ያልኩት ማለት ነው። ተመልከቱ፣ የትኛው ቴብል ነው የሚጨምርልኝ? ኮንቲኔንት የሚባለው ምን የትኛው ኮለመን ውስጥ? እዚህ ውስጥ እዚህ ውስጥ እዚህ ውስጥ እዚህ ውስጥ እዚህ የሚባለው ኤልኦጂቲ ነው የሚባለው። ተሳሳታችሁ ተሳስታችኋል ይላችኋል። በነገራችን ላይ ሜርሲለስ ነው። ስለዚህ ከዛ ቫልዩ ስንልና በደንብ ይሁን ኮንቲኔንት አይዲ ምን አይነት ዳታ ታይፕ ነበር? ማን ነው የሚነግረኝ? አንድ ሰው ማን ነው የሚነግረኝ? ዳታ ታይፑ ምን ነበር? ኮንቲኔንት አይዲ ነምበር ነምበር ነበር። ስለዚህ ነምበር ነው በቁጥር ጽፋለሁ ማለት ነው። ኮንቲኔንት ኔሙ ምንድን ነበር? ቫርካር ነበር አይደል? ዜርፎር ቫርካር ስለሆነ ይሄ ማለት ምን ማለት ነው? ለምሳሌ ኤዥያ ለማለት በሲንግል ኮት ነው የምታደርጉት። ቫርካር ከሆነ ዴት ከሆነ በሲንግል ኮት ነው የምታደርጉት። ስለዚህ ኤዥያ አልኩት ማለት ነው። ላቲቱድ እና ሎንግቲዩድ ነምበር ነው አይደል? 12.2 ልበለው እዚህ ጋር መጥቼ። ኦኬ ወይ ሎንግቲዩድ 12.2 አልኩት ማለት ነው። ዌዘሩ ሲለኝ ኦኬ ኢን ኤዥያ ዌዘር ለምሳሌ ሃት ልበለው። ኦኬ ኦኬ ኦር ዴዘርት ልበለው። ፎር ዛት ማተር ኢዝ ኖት ሪሊ ዛት ግን ዴዘርት አልኩት። ኦኬ ከዛስ ኤሪያው ቶታል ኤሪያው ስንት ነው ሲለኝ እንደ የሚያክል ኤሪያ ይዟል ብዬ ጻፍኩለት ማለት ነው። አለቀ። አያችሁት ምን እንዳደረግ? ዋን ማለት ኮንቲኔንት አይዲ ነው። ኤዥያ ማለት ኮንቲኔንት ኔሙ ነው። ይሄ ማለት ላቲቲዩድ ነው። ይሄ ማለት ሎንግቲዩድ ነው። ይሄ ማለት ኤሪያ ድን ዌዘሩ ነው። ለምንድን ነው በሲንግል ኮት ይሄን ያረኩት? ዌዘር የሚለው ቫሪያብል ካራክተር ስለሆነ ይሄን ረን ባረገው ምን ያረግልኛል ማለት ነው? ዳታ ያስገባልኛል። ምን አለኝ? አንድ ሮ አፌክትድ፣ አንድ ሮ አስገባልኝ። እስኪ ነው እስኪ ልምጣና ነው ይሄ ኮንቲኔንት ላይ ልምጣና ራይት ክሊክ አድርጌ ኤዲት 200 ሮ የሚባለውን ክሊክ ብታደርጉት ምን ያሳያቸዋል ማለት ነው? ተመልከቱ። አያችኋት? ኤዥያ ገብታለች አይደል? እዚህ ጋር ይታያችኋል ኤዥያ እንደገባች። ኦኬ ጉድ። እስኪ አሁን ሁለተኛ አንድ ሌላ አገር ማስገባት ብፈልግ ምንድነው ማረገው ማለት ነው? ኮፒ አረገዋለሁ ይሄንን እንዳለ በደንብ ያያችሁ። ሌላ ኮንቲኔንት ማስገባት ብፈልግ ምን ልበል? ምን ላድርግ? እቺን መጀመሪያ የመጀመሪያውን ኮሜንት ላድርጋት። በደንብ ያያችሁ። ስለዚህ እዚህ ጋር ምን ላድርግ? ኮንቲኔንት እንዳለ ነው። ይሄንን ሁለት አልኩት። ማን ነው ሲለኝ ዩሮፕ አልኩት። አፍሪካ። አያችሁት? ከዛስ ዴዘርት ልበለው። ኦኬ ይሄንኛው ምን ልበለው? ሬን ይልበለው። ፕሬት ቴምፕሬት ዞን ፐርፌክት። ሄሪ ጎ። ኦኬ እንደዛ አደረኩት። ከዛስ ይህንን ረን አደረገዋለሁ። አሁን ግን አይ እኔ ዩሮፕንም ስፈጥር እንደገና ደግሞ ኮፒ ከማደርግ ለምንድን ነው ሁሉንም ሀገሮች ሁሉንም ክፍለ ዓለሞች በአንድ ላይ የማጽፈው ካላችሁ እዚህ መጨረሻ ላይ መታችሁ ኮማ ታደረጉና እንዳለ እዚህ ጋር መታችሁ አያችሁ። ሁለተኛ የሁለተኛውን ሀገር ልታስገቡ ነው ማለት ነው። እዚህ ጋር መታችሁ ገባ ማለት አይጠበቅባችሁ። እንዲሁ በትክክል እንድትጽፉ ስለፈለግኩ ነው። ኤጂ አልኩት። ኦኬ ከዛስ ሰርቲን ምናምን አልኩት። እያችሁት 25 ከምናምን ላቲቱድ ላይ ትገኛለች አልኩት። ይሄ ላይሆን ይችላል። ኦኬ የእንትን የአፍሪካ ሬን ይልበለው። ኦኬ ስሙ ኦፍኮርስ ሬን አይባልም፣ የራሱን የቻለ ወርድ ነው ስለሚኖረው ማለት ነው። እንደዛ አደረግኩት፣ ዘጋው። አያችሁት? አሁን ማን ነው ኤዥያን ጨረስኩ። ሶሪ አፍሪካ። ኤዥያን ኦልሬዲ ቅድም ክሬት አድርጌያለሁ። ዲስ ኢዝ አፍሪካ። ኦኬ ከዛስ ኮማ አደርጋለሁ። ዩል ኮንቲኒው ዱዊንግ ዛት። አያችሁት? ከዛስ እዚህ ጋር ልምጣ። አራተኛ ላይ ልጻፍ፣ አምስተኛ ይሄን ላድርገው። እዚህ መጥቼ ምን አደርጋለሁ ማለት ነው? ኖርዝ አሜሪካ። ይሄን እዚህ ጋር መጥቼ ሳውዝ አሜሪካ። ታሲ አያችሁ? ከዛስ ይሄን ጨረስኩኝ። መጨረሻ ላይ ያለችው አንኮ ማጠፋትና ይሄን ረን ባደርገው ስንት ዳታ አንድ ጊዜ ያስገባልኛል ማለት ነው? አራት ዳታ። ተመልከቱ፣ ኢንሰርት ሳደርገው አራት ዳታ አስገባልኝ። እስኪ ራይት ክሊክ ላድርግና ለው እዚህ ኤዲት 200 ልበለው ስንት
ዳታ ገብቶልኛል ማለት ነው። ብሪሊያንት። እስካሁን ድረስ ግልጽ ነው? ኦኬ ጉድ። አሁን ይሄንን ክፍለ ዓለሙን ጨረስኩኝ። ዘን ይሄንን እንዘጋለሁ። ከዚህ ቀጥሎ ማን ነው ማስገባት የምችለው? ንገሪ ማን ነው የሚገባው ከዚህ ቀጥሎ? country country here we go. ስለዚህ ምን ልበል? insert into country ላለው ማለት ነው። ያቺ how simple it is. ከዛስ የካንትሪዎቹን ኮለመኖች አመጣለሁ። ስለዚህ እቺን ኮላፕስ አረጋትና እስኪ የካንትሪን ኮለመን ላያቸው። ካንትሪ ላይ ኤክስፓንድ አረጋለሁ። ኮለመን መጀመሪያ ምን እንላለን? ካንትሪ ID ከዛስ ካንትሪ ኔም ከዛስ ላቲቲዩድ ከዛ ሎንግቲዩድ ከዛ ዌዘር ኦኬ ከዛ ኤሪያ ከዛ ኮንቲኔንት አይዲ ዩ ሪሜምበር አያችሁት እንዴት እንደምናደርግ ኮንቲኔንት አይዲ አሁን እዚህ ለምጣና ላሳያችሁ ቫልዩስ ልበለው አያችሁ ቫልዩስ አልኩት ኦኬ ካንትሪ አይዲ አንድ ነው አልኩት ካንትሪ ኔሙ ኢትዮጵያ ነው አልኩት አሁን እናንተ ነው መጠይቃችሁ የትኛው እንደማስገባ ማለት ነው ኦኬ latitude and longitude is not a big deal 45 degree ላይ ትገኛለች አልኩት ኦኬ 3 degree north ጋር ላይ ትገኛለች አልኩት ከዛ የኢትዮጵያ ትሮፒካል ዌዘር ነው አልኩት ኦኬ እዚህ ጋር ልምጣና በሰማይ ኮሎን ማለት ነው በደንብ ያያያችሁ ኦኬ ቶታል ኤሪያው 45 ምናምን ብዬ ጻፍኩት ኦኬ ኮንቲኔንት አይዲው ማን ነው የሚሆነው ማን ነው የሚነግረኝ ስንት ነው የሚሆነው ሶስት ስሪ ሆነል ማለት ነው ዩ ሲ ሃው ሲምፕል ኢት ኢዝ ዳስ ኢት ዴን ኮማ ታደርጉና ሁለተኛውን አገር ተቀጥላላችሁ ማለት ነው እቺን ኮፒ ላርጋትና ላምጣት እዚህ ጋር ተመልከቱ ገባ ላርጋው እዚህ ሁለተኛ ላይ ልምጣ ይሄን ኬንያ ልበል ሉክ አት ሂር ኬንያ አልኩት ዴን ዌን አይ ካም ሂር ትሮፒካል አልኩት ዴን አይ ካን ዱ ዴን አይ ካን ዱ ላይክ ዚስ ናው ዘ ኔክስት ዋን ኢዝ አይ ካን ብሪንግ ሂር እንደዛ አደረኩኝ እዚህ ጋር መጥቼ ኢንዲያ ልበለው ኦኬ ኢንዲያ የትኛው ጋር ነው የሚሆን እንትን የትኛው ነው የካንትሪ አይዲው ኤዥያ ኮንቲኔንት አይዲ ስንት ይሁን ኤዥያ ማለት እህ ንገሩኝ የትኛው ነው አንድ ዩ ሲ ሃው ሲምፕል ኢት ኢዝ ናው ዌን አይ ረን ዚስ ነምበር 1 ኤዥያ ያ ዌን አይ ረን ዚስ ምን አለኝ ኦ ኮለመን ኔም ኮንቲኔንት አይዲ የሚባል የለም ነው የሚለኝ እስኪ ማን ነው ያልኩት አያችሁ ተጻፋችኋል አይዲዋን ስለተሳሳትኩ ማለት ነው ካንትሪ አይዲውን ኮንቲኔንት አይዲ እዚህ ማለት ካንትሪ አይዲ ላይ ሁለት ሰጥቷል ኤንዲ የኤንድ ሶስት ካንትሪ አይዲ የኤንድ የማ የኢንዲያ ኦ ቴንክ ዩ ሶ ማች ሄር ዩ ጎ ሶስት ብሪሊያንት አያችሁ ከተደጋገመ ነው ነው የሚላችሁ ናው ረላርገን ሄር ዩ ጎ ስንት ነው ገባልኝ ማለት ነው ሶስት እስኪ እናየው ካንትሪ ላይ ልምጣና ዩ ጋይስ አንደርስታንድ ናው አያችሁት እንዴት እንደሆነ አሁን ለምሳሌ እዚህ ጋር ልምጣና ልጠይቃችሁ እናንተ የህንድ ኮንቲኔንቷ ማን ነው ብላችሁ ማን ነው የምትሉኝ እዚህ ይሄን ቁጥር አይታችሁ መናገር ትችላላችሁ አይቻልም አይደል ምንድነው የምታደርጉት አንድን ተወስዳላችሁ መጀመሪያ አያችሁት ዩ ዊል ፒክ 1 ዘን ዩ ዊል ጎ ባክ ቱ ኮንቲኔንት አይዲ ዘን ምን ታደርጋላችሁ ማለት ነው አንድ ማለት ኤዥያ ነው ይላችኋል ኤዥያ ሙሉውን ኢንፎርሜሽን ማግኘት ትችላላችሁ ማለት ነው ለዛ ነው ይሄ ኪ የሚባለው ማለት ነው ጉድ ናው ይሄን ጨረስኩኝ ዋት ዘ ኔክስት ዋን ምንድነው ማደርገው ኔክስት ስቴፕ ዘ ኔክስት ስቴፕ ኢዝ ክሬቲንግ ስቴት አይደል ዘን ይሄንን ኮሜንት ላርገው በደንብ ይሄን ልክላችኋለሁ ኦኬ ከዛ ምን አረጋለሁ ኢንሰርት ኢንቱ ኦኬ ስቴት ስቴትስ ስቴት የሚባለው ጋር አልኩት ስቴትም ዘ ሴም ቲንግ ነው ያለው አይደል ስለዚህ ስቴት ላይ ኤክስፓንድ ላርገው ይሄንን ኤክስፓንድ ላርገው የመጀመሪያው ምን አለኝ ስቴት አይዲ አይደል ከዛ ስቴት ኔም ኦኬ ሌሎቹ በሙሉ አንድ አይነት ናቸው ስለዚህ አይ ዊል ብሪንግ ኦል ዲስ ላቲቱድ እና ሎንጊቱድ እንዳለ አመጣዋለሁ ይሄን ኢንስቴድ ኦፍ ኮንቲኔንት አይዲ ካንትሪ አይዲ ይሆናል ማለት ነው ከዛስ ቫልዩ ስለዋለሁ ኦኬ ዋን አልኩት አዲስ አበባ አልኩት አሁን አዲስ አበባ እዚህ ጋር ላቲቱዷ እንደዛ አድርጌ ልጻፋት ኢዝ ኖት ቢግ ዲል ይሄንንም እንደዛ አደረኩት ኦኬ ዌዘሩን ትሮፒካል ልበለው good kazas area un tsafkuñ not big deal country id ma ndo miyono u can tell me one brilliant you see that's it nezi yaderegachu tsifallachu malelo now
let me copy this ተመርከቱ paste ላርገው እዚህ ጋር ወጥቼ አሁን በደንብ ይው to alkut እዚህ ጋር መጥቼ ማን ማረግ ይችላል ማለት ነው ናይሮቢ ይባላል የናይሮቢ ምን ይሆናል ማለት ነው ማንም ነግረኝ አይዱ ስንት ይሆናል 2 2 ይሆናል ማለት ነው አያችሁት አይደል ኦኬ ግን የአሁን እንበልና ደንማርክ ውስጥ ያለ ማን ነው ስሙ አንድ አውሮፓ ውስጥ ያለ ደንማርክ ውስጥ ያለ ስቴት ልጻፍ ብለ ይችላል ኦሬዲ አልመዘገብኩም ካንትሪ ውስጥ ስለዚህ መጀመሪያ ካንትሪ ውስጥ መግባት አለበት አያችሁት አሁን ማስገባት የምችለው የህንድን የኢትዮጵያ እና የኬንያን ከተሞች ብቻ ነው ማለት ነው ይሄ ነው ለምን በፎሬን ኪ ስለታጠረ ማለት ነው ናው ረን ላረኩት brilliant now when I come here state ላይ መጥቼ edit ባረገው በደንብ ይሁን አሁን እንደዛ አደረኩት አሁን እስኪ እናንተ አንድ ጥያቄ በጠይቃችሁ you know what እስኪ የአዲስ አበባ ኮንቲኔንቷ ማን ነው ብትባሉ ስለተማራችሁ ታውቁታላችሁ እንጂ በዳታቤዝ ምንድነው የምታደርጉት oh you know what የአዲስ አበባን ኮንቲኔንት ለማግኘት መጀመሪያ country id ሁሉ ሰድ ትላላችሁ country id ስንት ነው አንድ ነው ዜን ምን ታረጋላችሁ country table ላይ ትሄዱና edit ታረጋላችሁ እዚህ መጣችሁ ኦ ካንትሪ አይዲ 1 ኢትዮጵያ ነች ኮንቲኔንቷ ማን ነው 3 ነው ዘን 3 ማለት ምን ማለት ነው ኮንቲኔንት ላይ ተሄዱና ኦኬ 3 ማለት ማን ነው ብላችሁ ትናገራላችሁ ማለት ነው አፍሪካ አያችሁት እንዴት እንደመጣችሁ ስለዚህ እንዲህ አድርጋችሁ የምትመጡ ከሆነ ይሄ ምን እየተባለ ይጠራል ማለት ነው ሃይራርኪካል ሪሌሽንሺፕ ቢትዊን ቴብልስ እየተባለ ይጠራል ማለት ነው ኦኬ ለሚ ስቶፕ ሪኮርዲንግ ኤንድ ዘን ዊል ኮንቲኒው